ሰላም ሰላም፣ እንዴት ናችሁ? ዛሬ አሪፍ የሆነ ዌብሳይት ነው ይዤላችሁ የመጣው። በኦንላይን ያለምንም ክፍያ ያለምንም ኢንቨስትመንት የምንሰራበትን ሜትር ነው ይዤላችሁ የመጣው ማለት ነው። ስለዚህ እሱን አንድ ባንድ ያሳያችኋለሁ ማለት ነው። እንግዲህ ስትከፍቱት እነዚህ ነው የሚመጣላቸው። ከዛ በፊት ሳብስክራይብ ያላደረጋችሁ ቤተሰብ ያልሆናችሁ ሳብስክራይብ በማድረግ እኔ ደግሞ የምለቃቸው ቪዲዮች ሁሌም ለእናንተ እንዲደርሳችሁ የኖቲፊኬሽን ምልክቷን መንካት አለባችሁ ማለት ነው። ስለዚህ ያ ማለት የምለቃቸው ቪዲዮች ሁሉ እናንተ ይደርሳችኋል ማለት ነው። ስለዚህ ምንድን ነው የምታደርጉ? ቀጥታ ሊንኩን ከኔ ቪዲዮ ስር አሁን እዚህ ከምታዩት ቪዲዮ ስር ሞር የምትለዋን ነክታችሁ፣ ኦኬ። አሁን እዚህ ለምሳሌ ይህን ቪዲዮ እያያችሁ ከሆነ እታች ሞር የምትላለች እዚህ በቀይ ያከበኩባት፣ እሷን ትነኩና ሊንክ የሚላለ እሷን ሊንክ የዌብሳይት ሊንክ የሚላለ እሷን ሊንክ ኮፒ አድርጋችሁ ትወስዳላችሁ። በአዲስ ታብ ትከፍታላችሁ ማለት ነው። ስለዚህ ይህን ክሊክ ስታደርጉት የዌብሳይቱ ሊንክ የሚለውን ቀጥታ ይወስዳችኋል ማለት ነው። ስለዚህ ይህንን ሊንኩ ስትነኩት ወደዚህ ያመጣችኋል ማለት ነው። ቀጥታ ልክ እንደዚህ ነው የሚያመጣላችሁ። ስለዚህ እንዴት ነው የምንሰራው የሚለውን አንድ በአንድ እስከ አሰራሩ አሳያችኋለሁ ማለት ነው። በጣም አሪፍ ዌብሳይት ነው ማለት ነው። ስለዚህ እንዴት እንደምንሰራ በስልክም አሳያቸዋለሁ። አሁን እኔ ማሳያቸው ዘሌ ስክሪን ነው የምታዩት። በላፕቶፕ ነው ማሳያችሁ፣ በኋላ ግን በስልክ አሳያቸዋለሁ ማለት ነው። በዚህ በስልክ አሳያቸዋለሁ። ለምሳሌ ይሄ ስልኬ ነው። ይህንን በዚህ ስልክ አሳያቸዋለሁ ማለት ነው። እንዴት በስልካችንም መሰራት ነው። አብዛኛው ሰው በስልኩ ስለሚጠቀም ከስንት አንድ ነው በላፕቶፕ ወይም በኮምፒውተር የሚጠቀም ሰው ማለት ነው። ስለዚህ በስልካችሁ እንዴት መጠቀም እንዳለባችሁ አሳያችኋለሁ ማለት ነው። ተመሳሳይ ነው አካሄዱ። ዌብሳይቱ በስልክም በላፕቶፕም ተመሳሳይ ስለሆነ ስለዚህ ቀጥታ ምን ታደርጋላችሁ? እዚህ ላይ ስሙን ትነካላችሁ። ሀገሩን መጀመሪያ ትመርጣላችሁ። ለምሳሌ እዚህ ላይ ክሊክ ታደርጉና እዚህ ላይ ሰርች የምትላለች እሷን እናንተ ያላችሁበትን ሀገር ለምሳሌ እኔ ኢትዮጵያ ስለሆንኩኝ በካፒታል ኢንስ ነካ እዚህ ላይ የኢትዮጵያ የሚል ይመጣል ማለት ኢትዮጵያ ከሆናችሁ ማለት ነው። ሌላ ሀገር ከሆናችሁ ሌሎችን ሀገር ያላችሁበትን ትመርጣላችሁ። ስለዚህ እኔ ኢትዮጵያ ስለሆነ ኢትዮጵያ ከሆናችሁ ካፒታል ታደረጉና የመጀመሪያውን ስጽፉት ይመጣላችኋል ማለት። ስለዚህ ለምሳሌ ኢትዮጵያ ከሆንኩኝ ይህን ክሊክ አደርጋለሁ። ከዛ በመቀጠል ስልክ ቁጥር እዚህ ላይ ስልካችሁን ታስገባላችሁ። ኢንተር ዮር ፎን ናምበር የሚለውን ታስገባላችሁ። ከዛ ቀጣዩ ምንድን ነው? ኢንተር ግራፊክስ ኮድ የሚል አለ ማለት ነው። ይሄንን ኢንተር ግራፊክስ ኮድ የሚለውን የቱ ታስገባላችሁ? እዚህ ላይ ቁጥሩ አለ። በቀይ አክብቤ ላሳያችሁ አንዴ፣ በቀይ ላክብብና ኢንተር ግራፊክ ኮድ የሚለውን የምታስገቡት የትኛውን መሰላችሁ? ይችን ነው ማለት ነው። ይች በቀይ ያከበቡባቸው እነዚህ ቁጥሮች ማለት ነው። ለእናንተ የተለያየ ቁጥር ነው። አሁን እዚህ ላይ የሚታየውን ቁጥር አለም ለእናንተ የሚሰጣችሁ ሰው የተለያየ ቁጥር ነው የሚሰጣችሁ እያንዳንዳችሁ ማለት ነው። ስለዚህ ይህን ቁጥር ታስገባላችሁ እዚህ ላይ በቀይ ያከበኩበትን ማለት ነው። ለሁላችሁም እንደዚህ ያህል ቁጥር ይሰጣችኋል ማለት ነው። ኢንተር ግራፊክስ ኮድ የሚለውን ማለት ነው። ኦኬ እሺ። ሌላኛው ኢኖቬሽን ኮድ እራሱ ይሰጣችኋል። ቀጥታ ስትገቡ ኮድ ይሰጣችኋል ማለት ነው። ኦኬ ስለዚህ ወይም እዚህ ላይ እየተመዘገብን እናየው። እንደዛ ይቀላል እያስባለሁ። ስለዚህ ሀገሩን ትመርጣላችሁ። ይኸው መረጥሁኝ። እዛ ስልክ ቁጥር ታስገባላችሁ። ስልክ ቁጥር አስገባው ማለት ነው። ኢንተር ግራፊክስ የሚለው ለምሳሌ እዚህ ጋር ያለው 81 43 ይላል። ከዛ በመቀጠል ኢሜል ይላል። ኢሜልን አስገባው፣ ፓስዋርድ አስገባለሁ ማለት ነው። ኦኬ እንደዚህ ነው በቃ። ስለዚህ አመዘጋገቡ ይህን ይመስላል ማለት ነው። ስልክ ቁጥር አስገባን፣ ኮዱ እዚያው ላይ ስላለ ያው ሰጠን። እዚህ ላይ ኢኖቬሽን ኮዱ በዚህ መንገድ ታስገቡና አታች ሬጅስተር የምትለዋን ትነካላችሁ ማለት ነው። ይችን ሬጅስተር የምትለዋን ክሊክ ታደርጋላችሁ። ኦኬ እዛ ሬጅስተር ስትሉት ቀጥታ ሬጅስተር ሰክሰስ ይላችኋል። ከዛ ወደ ሎጊን ሪዳይሬክት ያደርጋችኋል ማለት ነው። ሪዳይሬክት አድርጎ ሎጊን በምታደርጉበት ይወስዳችኋል ማለት ነው። ከዛ መቀጠል ከተመዘገባችሁ በኋላ እንደዚህ ነው የሚያመጣላችሁ ሎጊን የሚለው
እንደዚህ መጣላችኋል ከዛ እንደቀድሞ አገራችሁን ቀድም የተመዘገባችሁበትን ስልክ ቁጥር አገሩን ታስገባላችሁ ማለት ነው። ለምሳሌ እዚህ ጋር እንደዚህ አድርገን ኦኬ ከዛ እዚህ ላይ ኢንተር ግራፊክስ ኮድ የሚለውን እዚሁ ያለውን እናስገባለን ቀድም እንደነገርኳችሁ። እሺ ከዛ ሎጊን የሚለውን መንካት ነው ማለት ነው። ያው ሎጊን ሰክሰስፉል አለኝ ቀጥታ አሁን ገብተናል ማለት ነው። ስለዚህ አሁን በኋላ ግን እንዴት ነው የምንሰራው የሚለውን በደንብ መከታተል አለባችሁ ማለት ነው። እንዴት ነው አሰራሩ የሚለውን አንድ ባንድ እናያለን ማለት ነው። እንደምታዩት ይሄ ነው እንግዲህ ዌብሳይቱ። ሎጊን ካደረጋችሁ በኋላ እንደዚህ ነው የሚመጣላችሁ። ስለዚህ አሁን የመጀመሪያው እንዴት ነው የምንሰራው የሚለውን የመጀመሪያ ስቴፕ አሁን እዚህ ጋር እንደምታዩት ታስክ የሚላለ ሪከርድ የሚላለ ታስክ ማለት አሁን ምን ሰራበት ነው። ታስክ የሚለው ላይ ገብታችሁ ለምሳሌ እንዴት እንሰራለን የሚለው ላሳያችሁ። ታስክ የሚለው ላይ ስትገቡ እዚህ ላይ VIP 1 እና VIP 2 VIP 3 የሚባል አለ። VIP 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 1 ማለት ሌላ ሰው በእናንተ ሊንክ ለሌላ ሰው ስትጋብዙ ማለት ነው። በእናንተ ሊንክ ሲገባላችሁ ከዚህ ላይ ይሰጣቸዋል ማለት ነው። VIP 1 እያለ እሱ የምትጋብዙ ሰው በበዛ ቁጥር ወደ VIP 2 እየሄደ እነዚህ በሙሉ ይከፈቱላቸዋል። የሚከፈላችሁ ዶላርም እየጨመረ ይሄዳል ማለት ነው። ስለዚህ ሰው ስትጋብዙ እዚህ ላይ VIP 1 የሚለው የተወሰነ ሰው ስትጋብዙ ይሄ ይከፈትላቸዋል። አሁን ግን ቀጥታ እንዴት ነው የምንሰራው የሚለው እናሳያቸው። እዚህ ላይ ዱ ታስክ የሚላለ ዱታስክ በዛውም እንትን ላይ ምንድነው ስልካችሁ ላይ ከፍታችሁ በስልካችሁም እንዴት መስራት እንደምትችሉ በዛውም እናያለን ማለት ነው። ኦኬ ስለዚህ እንዴት ነው የምንሰራ የሚለውን አሁን እዚህ ላይ ስናይ እዚህ ላይ ዱታስክ የሚለው ላይ ተገባላችሁ። ታስክ የሚለው ላይ ታስክ ሴንተር የሚለው ተገቡና እዛ ዱታስክ የምትለዋን ክሊክ ታደርጋላችሁ። ከዛ እዚህ ላይ ሪሲቭ ሪሲቭ የምትላለች እሷን ሪሲቭ ታደርጋላችሁ። ሁለት ነው የሚፈቅድላችሁ በአንድ ቀን ሁለት ነው ሪሲቭ ማድረግ የምትችሉት። እነዚህን ሪሲቭ ትላላችሁ። እኔ አሁን ሁለት ሪሲቭ አድርጌያለሁ። እነዚህም ሪሲቭ አድርጌያለሁ ወይ ሁለት ስላደረኩኝ ከሁለት በላይ ማድረግ አልችልም። በአንድ ቀን ሁለት ሁለት ነው የሚቻል በ24 ሰዓት ውስጥ ሁለት ሁለት ማድረግ ስለሚቻል ስለዚህ ባክብዬ ላሳያችሁ። ስለዚህ ሪሲቭ ያላችሁን የት ላይ እናገኛችኋለን? ሪከርድ የሚለው ላይ ትገባላችሁ ማለት ነው። አያችሁ ሁለት ነገሮችን እዚህ ላይ ዛሬ ሪሲቭ አድርገናል ማለት ነው። ስለዚህ አሁን እንዴት ነው የምናደርገው? እዚህ ላይ ይሄንን ኦፕን ዘ ሊንክ የሚለውን ትከፍታላችሁ በአዲስ ታብ ወይም እኔ ኮፒ ልበልና ይሄንን በአዲስ ታብ ልክፈተው። እንደዚህ አስቀምጡት ማለት ነው። በአዲስ ታብ ትከፍታላችሁ ይሄንን እሺ ሊንኩን በአዲስ ታብ ተከፍቶልት ወይም ኦፕን ዘ ሊንክ የሚላል አታች እንደምታዩ ተዝ ላይ ማለት ነው። አሁን ያለነው እዚህ ላይ ነን ማለት ነው። ስለዚህ ኦፕን ሊንክ የምትል ወይም ደግሞ ይችን ኮፒ ዘ ሊንክ ብላችሁ ለብቻ በአዲስ ታብ ከፍታችሁ እንትን መስራት ትችላላችሁ ማለት ነው። እሺ በዚህ መንገድ በአዲስ ታብ ከፍቱትና ይከፍትላችኋል ቪዲዮውን ማለት ነው። ኦኬ እኔ ከፍቻለሁ ለምሳሌ እዚህ ላይ እንደምታዩት። ከዛ ይሄንን ምታደርጋላችሁ ኦኬ ይሄንን ላይክ ታደርጉታላችሁ ማለት ነው። ላይክ ታደርጉታላችሁ ወይም ደግሞ ሰብስክራይብ ታደርጉታላችሁ ማለት ነው። ሰብስክራይብ ካደረጋችሁ በኋላ ይሄንን ስክሪንሹት ታደርጉታላችሁ ስክሪንሹት ታደርጉታላችሁ ማለት ነው። ይሄን ለምሳሌ ኦኬ። ስለዚህ በኮምፒውተር ተጠቃሚ ከሆናችሁ ወይም ደግሞ በምንድነው በላፕቶፕ ተጠቃሚ ከሆናችሁ ስክሪን ሪከርድ ወይ ስክሪን ሹት የምታደርጉበትን አፕሊኬሽን ልጠቁማችሁ ነው የምጠቀምበትን ማለት ነው። እኔ ለምሳሌ የምጠቀምበት ይሄ ነው ማለት ነው። ይሄንን ዳውንሎድ ታደርጉታላችሁ ለምንድነው በኮምፒውተር ወይም በላፕቶፕ ተጠቀም ከሆናችሁ አይሲኢ ስክሪን ሪከርድ ሁላችሁ። ይሄ በነገራችን ላይ ለቪዲዮ ሪከርድም ያደርጋል ተጠቀምቦታላችሁ።
እንዲሁ ደግሞ ስክሪንሾት ማድረግ ትችላላችሁ። ስለዚህ ይሄንን ዳውንሎድ ታደርጉታላችሁ ማለት ነው። ይሄው እዚህ ላይ ይሄንን ዳውንሎድ አድርጋችሁ ለኮምፒውተር ተጠቃሚ ከሆናችሁ በዚህ ስክሪን ሹት አርጋችሁ ይሄንን በስልካችሁ ከሆነ ቀጥታ እንዴት እንደሚደረግ እሱን ታውቁታላችሁ። ስለዚህ ለምሳሌ አሁን ይሄ እንደዚህ ከፍታል፣ ከዛ እንደዚህ አድርጌ ስለዚህ ይሄን ከፍተና እንደዚህ ካስተም ኤሪያ እና ፉል ስክሪን ይላል ስክሪን ሹት የሚለው ላይ ማለት ነው። ለቪዲዮ ሪከርድ ማድረግ ከፈለጋችሁ ይሄ ነው ለቪዲዮ ኮምፒ ካፕቸር ቪዲዮ የሚላል ለስክሪን ከሆነ ይሄኛው ነው የምትጠቀሙበት ማለት። ስለዚህ ይሄንን ዳውንሎድ አድርጋችሁ ይሄንን ቀጥታ ትጭኑታላችሁ ማለት ነው። እዚህ ይመጣላችኋል። ስለዚህ በዚህ ለምሳሌ ይሄንን ካስተም ኤሪያ ብዬ ይሄንን ይችን ብቻ ስለምፈልጋት ሙሉ ስክሪኑን ስለማልፈልገው እነሱ የሚፈልጉት ይሄንን ላይክ ተደረጉና ሰብስክራይብ የሆነውን ነው የሚፈልጉት ማለት ነው። ስለዚህ ይችን ብቻ እንደዚህ አድርጌ ስክሪንሾት አረጋታለሁ። ይችን ስክሪንሾት አድርጌ ይችን ሴቭ አደርጋታለሁ። የሆነ ቁጥር ሰጥቶትና ሴቭ ታደርጉታላችሁ ማለት ነው። እሺ እንደዚህ አድርጌ ሴቭ አደረኩት ማለት ነው። ሌላኛውንም የቀድሙን እንሂድና ይሄንን እሺ አሁን ደግሞ ይችኛዋን ይሄንን መጀመሪያ አሁን ስክሪንሾት ያደረጋችሁት እዚህ ነው የምታስገቡት። እዚህ ላይ ብታስገቡት አይሰጣችሁም። ስለዚህ አሁን ይሄንን ኮፒ ላርግና እንደ ቀድሙ በአዲስ ልክፈታው ማለት ነው። እዚህ ላይ ኮፒ አርጌ ፔስት ላርገው ይሄው። ስለዚህ ይሄን ከፈተልኝ ማለት ነው። ይሄ ማለት የዚህኛው ማለት ነው። የቀድሙን ቀድም ስክሪንሾት አድርገናል። ያሁኑ ደግሞ ይሄ ነው ማለት ነው። ስለዚህ ወይ ኦፕን ዘ ሊንክ ማለት ትችላላችሁ። ኦፕን ዘ ሊንክ ስትሉ ተዘው ላይ ካለበት ላይ ነው የሚከፍትላችሁ፣ ግን በአዲስ ነው የከፈትኩት። ስለዚህ ይሄንን እንደቀድሙ አሁንም ይሄን ላይክ አድርጋለሁ፣ ሰብስክራይብ አደረው። ከዛ እንደቀድሙ እኔ በኮምፒውተር ነው አሁን እየሰራ ያለሁት። እንደቀድሙ አሁንም ስክሪንሾት አድርጋለሁ ማለት ነው። ኦኬ ያውን ስክሪንሾት አድርገናል አንስተናል ማለት ስክሪንሾት ያደረግነውን እንደገና ተመለሰን የቀድሙን ከዚ ላይ ይችን ክሊክ እናደርግና ቀድም ስክሪንሾት ያደረግናትን ኦኬ የመጀመሪያው ይሄ ነው 33 ብዬ ነው ሴቭ ያደረኩትኝ። ጥንቃቄ ማድረግ ያለባችሁ ለምሳሌ እዚ ላይ ስክሪን ያደረጋችሁትን ከታችን ብታስገቡት ላይ አይሰጣችሁም። ስለዚህ መጀመሪያ የመጀመሪያውን ከመጀመሪያው የሁለተኛው ሁለተኛው አረጋችሁን ማስገባት ያለባችሁ ማለት ነው። እሺ የዚህኛው ደግሞ 44 ነው። ይሄው እንደዚህ ካስገባን በኋላ ምን እናደርጋለን? ሳብሚት ሳብሚት እንላለን ማለት ነው። ሳብሚት እሺ። ስለዚህ አሁን በቃ እዚህ ላይ ኖ ዳታ ነው። ስለዚህ ሁሉን ሰርተናል ማለት ነው። በአንድ ቀን ሁለት ነው የሚፈቅድላችሁ ብያችኋለሁ። እሺ ኦኬ። ስለዚህ አሁን ያንን አስገብተናል ማለት ነው። በየቀኑ እንደዚህ ያደርጋችሁ ሁለት ሁለት ሪሲቭ ሪሲቭ ማድረግ ትችላላችሁ ማለት ነው። እንደዚህ ታስክ ላይ እየገባችሁ አሁን ባሳየኋችሁ መንገድ ሪሲቭ ማድረግ ትችላላችሁ በቀን ሁለት ሁለት ስለሚፈቅድላችሁ ማለት ነው። እንግዲህ ለላኛው ቅድም እንደነገርኳችሁ ሊንካችሁን በመውሰድ ለሌሎች ሶሻል ሚዲያዎች ላይ ወይም ለጓደኞቻችሁ ሼር በማድረግ ነው። ለጓደኞቻችሁ ወይም ደግሞ ሶሻል ሚዲያ ላይ ሊንኩን የእናንተ ሊንክ ተወስዱና ኢንቫይት ታደርጋላችሁ ማለት ነው። በዛ ኢንቫይት ስታደርጉ ቪአይፒ ቅድም ያሳየኋችሁ ማለት ነው። ቪአይፒ 1 ቪአይፒ 2 እያለ ይቀጥላል። በዚያ መንገድ መስራት ትችላላችሁ። ኦኬ እዚህ ላይ አሁን ነው ታስክ ሴንተር ትገባላችሁ። እዚህ ላይ እንደምታዩት ቪአይፒ 1 እና ቪአይፒ 2 የሚለው ለምሳሌ የተወሰነ ሰው ስትጋብዙ ቪአይፒ 1 ላይ ያደርሳችኋል ማለት ነው። ስለዚህ በየቀኑ $3-4 ይሰጣችኋል እዚህ ላይ ከደረሳችሁ በኋላ ነው። በየቀኑ ቅድም የነገርኳችሁ ሁለት ሁለት
ሪሲቭ ያደርጋችሁ ትሰራላችሁ ማለት ነው። እንደዚህ ያደረገስ ከ VIP 2 3 4 ያለ እናንተ ኢንቫይት ስታደርጉ ወይም ለጓደኞቻችሁ በሶሻል ሚዲያ ላይ ሼር ስታደርጉት የሚሰጣችሁ ዶላር እየበዛ ይሄዳል ማለት ነው። ስለዚህ ሊንኩን እንደምታገኙት እዚህ ላይ ፕሮፋይል የሚላለ ፕሮፋይል የሚለው ውስጥ ስለዚህ ፕሮፋይል የሚለው ላይ ገብታችሁ እንደዚህ ያደርጋችሁ እዚህ ላይ ያሳያችኋል ማለት ነው። አሁን ለምሳሌ እኔ ወደ 3 ዶላር ታንትናን ምናምን ከፈቱት እኔ መጀመሪያ ይችል እናንተ ለማሳየት ይሰጣል አይሰጥም ወይ ተክኖ አይደለም የሚለው ቼክ ለማድረግ ይየነው መጀመሪያ ይሄንን ተክል መሆኑን ካወቁ በኋላ ነው እናንተ ሼር ያደረኩዋችሁ ማለት ነው። ይሄንን ለሌላ ባሳያቸው ይጣቀምበታል ብዬ ያሳያችሁ እኔ አይቸው ተክለኛ መሆኑን ካረጋግጡ በኋላ ነው እንጂ ዝም ብዬ አይደለም ይሄን እንትን ያልኩት። ስለዚህ ፕሮፋይል ውስጥ ገብታችሁ እዚ ላይ ኢንቫይት ምትለዋን ክሊክ አድርጋችሁ ኮዳችሁን ማግኘት ይችላልላችሁ ማለት ነው። ስለዚህ የእናንተ ኮድ ማለት ይሄ ነው ማለት ነው። የራሳችሁ ኮድ ይሄ ነው ማለት ነው። በዚህ ይሄንን ሊንክ ይቺኛዋን ሊንክ ኢኖቬሽን ሊንክ የምትለዋን ይቺን ለጓደኞቻችሁ ሼር በማድረግ በእነዚህ በእናንተ ሊንክ ሌላ ሰው ሲገባ VPI ዋን እና VPI 2 ያለውን ይሰጣቸዋል ማለት ነው። ስለዚህ በየቀኑ 3 4 ዶላር ዝም ብሎ ቦነስ ይሰጣቸዋል ማለት ነው። ሼር ስታደርጉት ማለት ነው የእናንተን ሊንክ በዚህ መንገድ ነው የምትሰሩበት ማለት ነው። ሌላኛው መንገድ በሁለት መንገድ፣ አንደኛው መንገድ ቅድም ያሳየዋችሁ ሪሲቨር በማድረግ በቀን ሁለቱን ማለት ነው በዚያ መንገድ ሰራላችሁ። ሌላኛው በዚህ ሊንክ ነው የምታገኙት ማለት ነው። ፕሮፋይላችሁ ገብታችሁ ኢንቫይት ኮድ የምትለውን መክታችሁ እቺን ታገኛላችሁ ማለት ነው። የራሳችሁን ኮድ ለማወቅ እዚህ ላይ እንደምታዩት አቬሌብል ባላንስ ላይ ያሳያችኋል። የእናንተውን 0 ነው። ዛሬ ከገባችሁ 0 ነው የሚያሳያችሁ። ግን ዛሬ አሁን ባሳያችሁ መንገድ ሪሲቭ ካላችሁ ነገ ስታዩት $1 ይሰጣችኋል ማለት ነው። $1 ይሰጣችኋል ማለት ነው። አሁን ባሳያችሁ መንገድ ከሰራችሁት ማለት ነው። ኦኬ አሁን ደግሞ በስልክ ላሳያችሁ። ኦኬ በስልክ ይሄን ይመስላል። እንደምታዩት ይሄ በስልክ ነው። በስልክ ተጠቃሚ ከሆናችሁ በዚህ መንገድ ያመጣላችኋል ማለት ተመሳሳይ ነው። ስለዚህ እንደምታዩት ይሄንን ያመጣሁት ምክንያት አብዛኛው ሰው በስልክ ስለሚጠቀም ለዛ ነው። እዚህ ላይ ስክሪን ላይ እንደምታዩት ይሄ በስልኬ ነው ማለት ነው። ኦኬ ይሄን ይመስላል። ይሄንን ሚኒማይዝ ላድርግላችሁና እሺ አሁን በስልክ እየመጣቻለሁ ማለት ነው። ቅድም ያሳየዋችሁ ይሄ ነው እንግዲህ በስልካችሁ ተጠቃሚ ከሆናችሁ እዚህ ላይ ስክሪን ላይ እንደምታዩት ታስክ ሴንተር የሚላል እዚህ ላይ መግባት እንችላለን። ኦኬ ኖርማል እንግዲህ በስልካችሁ እንደዚህ ነው ስትገቡ የምታገኙት ይሄንን ይመስላል። በነገራችን ለዚህ ላይ ጎግል ክሮም ከሆነ የምትጠቀሙት ዴስክቶፕ ሳይት ማድረግ ትችላላችሁ። እዚህ ላይ እንደዚህ አድርጋችሁ እንደዚህ መቀየር ይችላልላችሁ ወደ ዴስክቶፕ ሳይት ማለት ነው። ክሮም ላይ ስትጠቀሙ በዚህ መንገድ በልክ እንደ ፒሲ ወይም እንደ ላፕቶፕ ማድረግ ትችላልላችሁ ማለት ነው። በዚህ መቀየር ይችላልላችሁ ስክሪኑ ሰፋ እንዲል ማለት ነው። ኤኒዌይስ ይሄንን ይመስላል እንግዲህ ተመሳሳይ ነው። እንግዲህ ዌብሳይት ተመሳሳይ ነው፣ በስልክም በኮምፒውተርም ተመሳሳይ ስለሆነ ስለዚህ ታስክ ሴንተር በነገራችን ለዚህ ላይ ቀደም ዩቲዩብ ነው ያየነው። ቲክቶክ አለ፣ በቲክቶክ ገብታችሁ መስራት ትችላላችሁ። ኢንስታግራም አለ፣ በኢንስታግራም ፌስቡክ ላይ ገብታችሁ በዚህ መግባት ትችላላችሁ። ቀደም ያሳየዋችሁ ዩቲዩብ ላይ ነው ማለት ነው። ስለዚህ ደስ ባላችሁ ነገር ልክ በቀደሙ ገብታችሁ መስራት ትችላላችሁ ማለት ነው። ስለዚህ በዚህ መንገድ ስራውን መስራት ትችላላችሁ ማለት ነው። ለምሳሌ እዚህ ላይ ፕሮፋይል ሲንግባና እንዴት ዊዝድሮ ማድረግ እንደምንችል ዊዝድሮ ለማድረግ እንደምታዩት እዚህ ላይ ባላንስ አለ። እዚህ ላይ እንደምታዩት አቬሌብል ባላንስ ብሎ የእናንተ ያሳያችኋል አይደለ? አቬሌብል ባላንስ ብሎ
ኦኬ ስለዚህ እዚ ላይ እንደምታዩት ይቺን በቀይ ያከበቡባትን ተናቋታላችሁ ለማውጣት ማለት ነው። እዚ ላይ ይቺ በቀይ ያከበቡባት ከዚያ በላይ ብል ባላንስ የምትለው ይቺን ክሊክ ታደርጓታላችሁ ማለት ነው። እሺ ይቺን ክሊክ ስናደርጋት ይኸው እንደምታዩት ዊዝድሮው የሚለው ይመጣል ማለት ነው። ዊዝድሮው ለማድረግ ለማውጣት ማለት ነው። ስለዚህ እዚ ላይ ዊዝድሮው የምትለዋን ነክታችሁ ማውጣት ትችላላችሁ ማለት ነው። ስለዚህ በዚህ መንገድ ማውጣት ትችላላችሁ። በዚህ ላይ ኢንተር ፓይመንት ፓስወርድ ይላል። ዊዝድሮው አማውንት የሚለውን ታስገባላችሁ። ከዚህ ላይ እንደዚህ ክሊክ አድርጋችሁ ኢንተር ዩዚ ለምሳሌ በዚህ ዩኤስዲቲ አድሬሱን ታስገባላችሁ ማለት እንደዚህ አድርጋችሁ። ይህን በነገራችን ላይ በሌላ ቪዲዮ ሰራላችኋለሁ ቀጣይ ማለት ነው። እንዴት ማውጣት እንደምችል በአንድ ላይ እያወጣን እንዴት ማውጣት እንደምችል አሳያችኋለሁ። ይህንን እዚህ ላይ ዝምን ተውና ቀጣይ ቪዲዮ እኔ ራሴ እንዴት እያወጣው ስለማሳያቸው እዚህ ላይ ያለውን ይብቃንና፣ ግን አሰራሩ ይህን ይመስላል። ዊዝድሮ ማድረግ እንደምችልም ለማሳየት ያለው እንጂ ቀጣይ ቪዲዮ እንዴት ማውጣት እንደምችልም አሳያችኋለሁ ማለት ነው። ስለዚህ አሰራሩ ብቻ እንዴት ነው የሚለውን በዚህ መንገድ መረዳት አለባችሁ ማለት ነው። ስለዚህ መስራት ስትፈልጉ እዚህ ላይ በየቀኑ እንደዚህ ያደረጋችሁ መስራት ትችላላችሁ ማለት ነው። እናንተ እየገባችሁ ይዋቸው። ኦኬ ሆም አለ፣ ታስክ ሴንተር፣ ቪአይፒ ሪከርድ። ይሄ ሪከርድ ማለት ቅድም ሪሲቭ ያደረጋችሁት ማለት ነው፣ እሱን ለማግኘት ነው። ስለዚህ ለምሳሌ አሁን ቲክቶክ አለ። እንደዚህ ቲክቶክን ብትነኩት ቲክቶክ ትነኩና እዛ ዱ ታስክ የሚላል እንደ ቅድሙ ማለት ነው። እንደዚህ ይመጣላችኋል። ስለዚህ ሪሲቭ ታደርጋላችሁ። እኛ ኦልሬዲ ሪሲቭ ስላደረግን ስለዚህ በአንድ እንትን 0.5 ዩኤስዲቲ ይሰጣችኋል ማለት ነው። በየቀኑ ሁሉ እንደዚህ ሁለት ሁለት ይፈቅድላችኋል። $1 ትሰራላችሁ ማለት ነው። ስለዚህ በየቀኑ አንዳንድ እንደዚህ ምላችሁ መንገድ ላይ ያላችሁ እንደዚህ ይሄዳችሁ ስልካችሁን ከፈት አድርጋችሁ እነዚህ ሁለቶችን ሪሲቭ ያደርጋችሁ። ስለዚህ ለምሳሌ እንደዚህ አድርጋችሁ አሁን እንደዚህ አድርጋችሁ አሁን አይቻልም ሪሲቭ እንደቀድሙ ታደርጉና ይሄንን ስክሪንሾት አድርጉታላችሁ እንዴት በስልካችሁ ማለት ነው። ይሄንን የቮሊዩም መቀነሻና የመዝጊያውን ማለት ነው አድርጋችሁ ስክሪንሾት አድርጉታላችሁ ማለት ነው። በስልካችሁ ሆነ በኮምፒውተራችሁ ቅድም አሳየቻችኋለሁ ማለት ነው። ኮምፒውተር ተጠቃሚ ሆናችሁ ወይም ፒሲ ተጠቃሚ ሆናችሁ ቅድም ያሳየኋችሁ ሜትድ ዳውንሎድ አድርጋችሁ ስክሪንሾት ማድረጊያውን አውርዳችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ይህንን ይመስላል። ያልገባችሁ ነገር ካለ ታች ኮሜንት ላይ ጻፉልኝና ያልገባችሁን እኔ ወዲያውኑ ጽፍላችኋለሁ ማለት ነው። በዚህ መንገድ ተጠቀሙበት። ሌላ በሌላ ቪዲዮ እስከምንገናኝ እዚህ ላይ ይብቃን። ቪዲዮ ትንሽ ረዘም እንዳይል ማለት ነው። ስለዚህ እንደዚህ ያደርጋችሁ የገባችሁ በየቀኑ አንዳንድ ብሰሩ በጣም አሪፍ ነው ማለት ነው። ስለዚህ ቀጣይ ደግሞ እንዴት ማውጣት እንደምንችል እዚህ ላይ እኔ የሰራሁትን እያወጣን እናያለን ማለት ነው። በሌላ ቪዲዮ እስከምንገናኝ እዚህ ላይ ይበቃናል። ሳብስክራይብ ያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። እንዲሁም ደግሞ ላይክ እና ሼር ማድረግ ለሌሎች እንዲያውቁት ሌሎች ያወቃችሁትን ለሌሎች ማሳወቅ መልካምነት ነው እና ሳብስክራይብ፣ ሼር፣ የደወል ምልክቷን መንካት እንደ አትረሱ። ያ ማለት እኔ ቪዲዮ ዩቲዩብ ላይ አፕሎድ ሳደርግ ለእናንተ በየጊዜው በኖቲፊኬሽን መልክ ያደርሳችኋል ማለት ነው። ስለተከታተላችሁ ያመሰግናለሁ። በዚህ መንገድ ስሩ። ቀጣይ አሁን ከዚህ ቪዲዮ ሌላ ቢትኮይን እንዴት መስራት እንደምንችል አሳያችኋለሁ ማለት ነው። አሁን በቅርቡ እለቃለሁ ቪዲዮ ማለት ነው። ስለዚህ ስለተከታተላችሁ ያመሰግናለሁ። መልካም ጊዜ ይሁንላችሁ።